Christus tensa mutan ba'abi hail wasultan aga'azo la adam asaro la seitan imi izyessa kona fissaha wasalam alfana omega bemai ገባቸው በከንቱ ምኞት ታዛዦች በመሆን ለሰይጣን መልእክት አዳምና ሔዋን በሰሩት ኃጢአት ተዘግታ ስትኖር የሰማይ መንግስት የሰው ዘርን ወድቆ በሲኦል ግዞት ተገዥ ሆኖ ነበር ለሞት ባርነት ድርቅ ሰይጣን ገብቶ በገነት ቢራው አዳምና ሔዋን እንባን እያነቡ ከገነት ተሰደው ወደ ሲኦል ገቡ ጥፋቱን በማመን አዳም ቢለምነው ማረኝ ይቅር በለኝ ፈጣሪየ ቢለው ማሃሪው ፈጣሪ ጭካኔ የሌለው ያዳም ወረድ እጅግ ቢያሳዝነው ልመናውን ሰምቶ ይህን ተስፋ ሰጠው አዳም ሆይ አለው አሰምቶ አምስት ሺህ ዘመን ደግሞ ከአምስት መቶ ሲፈጸም ሲጨረስ ወደ እርሱ መጥቶ ከእርሱ ከልጅ ልጅ ከድንግል ተወልዶ ከገሃነም ግዞት እንዲያወጣው ወዶ ቃል በቃል ነገረው አበሰረው ፈቅዶ ከዚያው በመቀጠል ተስፋውን ወደፊት ሁሉንም አስረዳው እንደዚህ በማለት ስለ አንተ በደል ሕይወቴን ሰጥቼ መከራን ታግሼ ተሰቅዬ ሙቼ ኃጢአትህን ሁሉ ቀጥቅጬ አጥፍቼ በሦስተኛው ቀን በክብር ተነስቼ በቤዛነት ዋጋም ገነትን ገዝቼ አስገባሃለሁኝ ቁልፏን ከፋፍቼ በዚሁ ቃል ኪዳን በውል ስምምነት መጣ ለስጋዌ በቀጠሮው እለት ሰዓቷ ሳታልፍ ደቂቃ ሰከንድ ቃል በቃሉ መጣ ዳግም ሊወለድ ግሩም ነው እጹብ ነው ድንቅ ነው ወገን ሁሉን የፈጠረ ብሎ ለይኩን አምላክ መጸነሱ በድንግል ማይጸን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ተዋሃደ አለ አምላካችን ዘጠኝ ወር ከአምስት ቀን በማህፀን ተጸንሶ አምላክ ተወለደ ስጋችንን ለብሶ ጥንት የሌለው ጌታ ሕፃን ልጅ አህሎ በበረት ውስጥ ተኛ በጨርቅ ተጠቅሎ በእኛም ባህሪ ኖረ ሕግን ተከትሎ አቤት ከሃሊነት ወይ አቤት ትግስት ከድንግልናቱ እየጠባጡት ቀስ በቀስ አደገ ጥቂት በጥቂት አምላክ መወለዱ በሳሌም ሲነገር ድንጋጤ ዋጠው ደካማውን ፍጡር በእስራኤል ንጉስ መወለዱን ሰምቶ ሄሮድስ ተጨነቀ ለስልጣኑ ጓጉቶ የዘላለም ንጉስ መሆኑን ዘንግቶ የስልጣናት ጌታ የነገስታት መሪ
መሆኑን ሳያውቅ ኃያሉ ፈጣሪ ሄሮድስ ሊቃወመው ሊገለው ሲፈቅድ ሰራዊቱን ላከ ነገድ በነገድ። ቸሩ ግን ፈጣሪ ሁሉን የሚችለው ሁሉንም በሁሉ ፈጥሮ የሚገዛው ኃይሉና ሥልጣኑ በመዳፉ እያለው ለፈጠረው ፍጡር ሸሽቶ ተሰወረው። ከእናቱ ጋራ ወደ ግብጽ ተሰዶ በትህትና ኖረ እንደ ሰው ተዋርዶ። እኛን ከፍ ሊያደርግ ራሱ ዝቅ ብሎ ተርቦ ተጠምቶ ስቃይ ተቀብሎ እጅግ ተንገላታ ዘፈጠረ ኩሎ። መሐሪው ፈጣሪ ሰው አፍቃሪው ጌታ መከራን ሊቀበል መጣ ሊንገላታ። ኃጢአትና በደል ስህተት ሳይኖርበት ከወንጀለኞች ጋር ከሁለቱ ፈያት አብሮ ተቆጠረ የሰው ፍቅር ስቦት። እኛን ተዛዘኑ ተፋቀሩ ሲለን ስለ ሌላው መሞት ፍቅርን ሲያስተምረን ለእኛ ቤዛ ሆኖ ምሳሌውን ሰጠን። ሥጋ ለባሽ ፍጡር አያውቅ ሰሪውን በገንዘብ ለወጠው ሕያው ፈጣሪውን። አዳምን ከበደል ነጻ ለማድረግ ለመሥዋዕት ቀረበ ሰማያዊው በግ። በእኛ ላይ እንዳይደርስ የኀጢአት ግርፋት እርሱ ተገረፈ በደል ሳይኖርበት። መከራውም ጸና ምራቅ ተተፋበት። ኃያላን ጎተቱት ደፉት በደረቱ እየተሳለቁም በጌታ ዘበቱ። መሆኑን ዘንግተው ፈጣሪያቸው እርሱ ጌታን ወነጀሉት በእርሱም ተነሱ። አንተ ወንጀለኛ ተናገር እያሉ መከራ ጸኑበት ቀለዱበት ሁሉ። የሁሉ ፈጣሪ ከሃሊው ኃያሉ በአይሁድ ተመታ ቆሰለ አካሉ። በመከራው ጽናት ኃጢአት እንዲሰደድ ሞትም እንዲጠፋ ከምድር እንዲወገድ ጌታ ተንገላታ ደከመ በፈቃድ። በፍርድ አደባባይ በስቶበት ስቃዩ ሲወድቅ ሲነሳ ሲንገላታ ቢያዩ ጴጥሮስን እንኳን ካደው ታማኝ ተከታዩ። ይሁዳ ሲሸጠው ጴጥሮስም ሲክደው ሁሉም ችላ ሲሉት ታዲያ ማን አጽናናው? የእሾህ አክሊል ደፍቶ ዋለ ቀራኒው። የአብርሃም አምላክ አምላካችን ወዮ! የፍጥረት ባለቤት የአማልክት አምላክ ቀራኒውን ዞረ ሲወድቅ ሲንበረከክ። የጻድቃን ክብራቸው የነዳያን ሞገስ የኃያላን ኃያል የነገሥታት ንጉሥ የመሪዎች መሪ ልዑልና ቅዱስ የዓለም መድኃኒት ኢየሱስ ክርስቶስ። ቀራንዮ ዋለ ንጹሕ ደሙን ሲያፈስ ሰናያን እግሮቹ ክብርን የለበሱ በኤደን ገነት ውስጥ የተመላለሱ ቀራንዮ ዋሉ ደም እያፈሰሱ። ትንቢቱ ሊፈጸም የመጽሐፉ ቃል ተራበ ተጠማ አምላክ ልዑል። የሁሉ መጋቢ ሲሆን ባለጸጋ አንደበቱ ደርቆ ጉሮሮው ተጠጋ። የውሃ ምንጭ አለት
እግዚአብሔር ወልድ ጽዋው ሐንሽቶ ለመነ ካይሁድ እጅግ አሳዛኝ ነው የሰዎች ክፋት ተጠማሁ ቢላቸው ቆምጣጤን ሰጡት ከአለት ድንጋይ ውስጥ ውሃን የሚያወጣ ምን ተሰማው ይሆን መራራን ሲጠጣ ዓለምን በመላ የፈጠረ ባርኮ ወዮ ያባይ ልጅ ውሃ ጠማው እኮ ውቅያኖስ ባህርን የፈጠረ ጌታ በውሃ ጥም ደርቆ እጅግ ተንገላታ መስቀል ተሸክሞ ሲወድቅ ሲነሳ ምንም ሳይቆጣ ሳይጮህ ሳያገሳ ለአይሁድ ተገዛ የገዳሙ አንበሳ አዳምን ለማውጣት ካሳር መቀመቅ በደሉን ኃጢአቱን ሊለውጥ ሊከፍል በጽድቅ ባለጸጋው ጌታ የነዳያን ስንቅ አካሉ ቆሰለ ሲነሳ ሲወድቅ ሁሉን ካለመኖር ወደ ዓለም ያመጣ ሙሉ ሥልጣን ያለው ሊገድል ሊቀጣ በመስቀል ላይ ዋለ ጎኑንም ተወጋ የአብርሃም አምላክ አልፋና ኦሜጋ አዳምና ሔዋን በምኞት ያበዱ በሞት ጥላ ወድቀው ከክብር ቢዋረዱ መስዋዕት ሊሆን መጣ ሞተ በፈቃዱ ቸርነት ነውና የባህሪ ልማዱ የዓለም መድኃኒት አምላከ ርኅራኄ ወዮ ነፍሱን ሰጠ እያለ ኤሎሄ ፀሐይዋ ጨልማ ጨረቃም ሆና ደም ሁሉም ተፈጸመ አለ መድኃኔዓለም ከዋክብት ወደቁ በምድር ተበተኑ ድንጋዮች አለቶች ፍርፋሪ ሆኑ ሙታንም ተነሱ መቃብር ገልብጠው በመስቀሉ ካሳ ሕያው ፍጡር ሆነው እማማ መቅደስም ልብሶቿን ቀደደች ሕፃኑ የአብ ልጅ ተሰቅሎ ስላየች የዓለም መድኃኒት የዓለሙ ቤዛ የሰዎችን ሕይወት በሕይወቱ ገዛ ይህስ ርኅራኄ ዕጹብ ነው በእውነት ኃጢአት ሳይኖርበት በሰው ኃጢአት መሞት የፈጣሪን ሥራ ለማወቅ መርምሮ አይችልም ፈጽሞ የፍጡር አይምሮ ሥራው ረቂቅ ነው እንዲያው በአንክሮ ረቂቁ አምላክ የእኛን ሥጋ ለብሶ መከራ ሥቃዩን ችሎና ታግሶ ሞታችን በሞቱ አጠፋው ደምስሶ ጌታ አምላካችን ሆይ ሆኖ ውለታህ የእጅህ ሥራዎች በግፍ አንገላቱህ እነርሱን ለማዳን መምጣትህን ስተው ተጠቃቀሱብህ በሐሰት ምክራቸው አንተው በሥልጣንህ በፈጠርካት መሬት ወድቀህ ተንገላታህ በአማጽያን ፍጥረት መቼም አልተሰማም ይህን ዐይነት ግፍ አዳኝን መቃወም መጐተት መግረፍ ወዮ የሰው ነገር ከሊቅ እስከ ደቂቅ ጠላቱን አይለይ መድኃኒቱን አያውቅ በመሬት ላይ ጥለው ሥቃይ ሲያጸኑበት ሲስቡት ሲጐቱት ሲተራረፉበት ሁሉም በጭካኔ በጅራፍ ሲገርፉት እየተሳለቁም ምራቅ ሲተፉበት እንደ አንድ ሕፃን ልጅ በጥፊ ሲመቱት እንደ ወንጀለኛም ሲያደሙት ሲያቆስሉት
ይህም ሳይበቃቸው በመስቀል ሲሰቅሉት ለነዚያው ለነርሱ ሊሞት ስላቀረቡት ምህረትን ለመነ ማራቸው በማለት ይመስገን ጌታችን የምህረት ባለቤት የማይናገር በግ በሸላቾቹ ፊት እርሱ ነው ጌታ ነው የትዕግስት ባለቤት ምን አይነት ፍጡር ነው ፍጹም ያልታደለ ጌታውን በሐሰት ሰቅሎ የገደለ ደካማው የሰው ልጅ ቢበድል ቢከፋ ርኩስ ምራቅንም በጌታው ቢተፋ የምህረት ባለቤት እግዚአብሔር አልፋ ሰውን ሊያድን እንጂ አልመጣም ሊያጠፋ ግን አምላክ ይመስገን የኛ ሆነ ድሉ መቃብር አፈረ ደከመበት ኃይሉ ሞትም ተዋረደ ታሪኩ ተዛባ እጅግሩ ተሳስሮ ፍጹም ሆነ ሽባ ሞትን ድል አድርጎ ከስልጣኑ ሽሮ ድህነትን አውጆ ሰላምን አብስሮ ክርስቶስ ተነሳ አልቀረም ተቀብሮ ክርስቶስ ተነሳ አልቀረም ተቀብሮ ሞትን ተዋረደ ታሪኩ ተዛባ እጅግሩ ተሳስሮ ፍጹም ሆነ ሽባ ሞትን ድል አድርጎ ከስልጣኑ ሽሮ ድህነትን አውጆ ሰላምን አብስሮ ክርስቶስ ተነሳ አልቀረም ተቀብሮ ክርስቶስ ተነሳ አልቀረም ተቀብሮ ክርስቶስ ተነሳ አልቀረም ተቀብሮ ሊፈርድ ሲመጣ በዳግም ጻቱ በጽኑ መከራው ዳግመኛም በሞቱ ሁላችን ይማረን አምላክ በምህረቱ ዝግጁም ያድርገን ለሰማይ መንግስቱ ክርስቶስ ተንሳ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሚኢዝየሰ ኮነ ፍስሐ ወሰላም።